ያስተልን አሁን ደግሞ የአንዱና ሪዱ አንድ ነገር ሰርተን ኤክሴል ላይ ከሰራን በኋላ እንዴት ማስተካከል እንችላለን የሚለው ነገር እናያለን። ለምሳሌ እዚህ የሰራሁት ነገር አሁን ይሄ ተበላሽ ነው እንበል። ስለዚህ ምን አደርጋለሁ? ይሄ ነበረበት እንዲመልስልኝ እዚህ ጋር አንዱ ምትል ክሊክ አለች አንዱ ላታለሁ ወደ ነበረበት ይመልስ እንዱ ወደ ነበረበት ማለት ነው። አይ ነገር ሳስጨር ወደ ነበረበት መልስ ካልኩ ደግሞ ይሄው ለምሳሌ ሳስጨ እዚህ ጋር አሁን የሆነ ስፔሊንግ እንደዚህ ወይ ኪቦርድ ገብቶ እንደዚህ የሆነ ነገር ጻፍኩ እንበል። አሁን ይሄ የመጨረሻ ተበላሽ ነው እንዲታያችሁ ክላር አድርገው ለምሳሌ ይሄን ሳስቼ ይሄን ሰርች ነበር ይሄን ወደ ነበር ነው ከዚህ ወደ ነበረበት አንድ ስቴፕ መልስ ነው ተሰናከ ይሄው ወደ ነበረበት ይመልሳል። ኖ ወደ አሁን ሳስጨል ወደ ነበረበት ወደ ተነበረበት ቀየካል። ይሄ አንዱ ይባላል። ይሄኛው ደግሞ ሪዱ ነው የሰራውን ነገር አንዱ ማለት የተሰራውን ነገር መልስ ነው ቀልብስ ነው ቀልብስ ማለት ነው። ሪዱ ደግሞ አሁን ሳስጨ ያጠፋሁት ነገር መልስ ወደ ነበረበት መልስ ማለት ይሄንን በሌላ መልኩ በኪዎች በመጠቀም መስራት እንችላለን። አንደኛው ኮንትሮል ዜድ ነው። ኮንትሮል ተጭነን ዜድ ስንጫን ይሄው ታያችኋል አጠፋ የነበረው ኮንትሮል ዋይ ይሄው ይሄ ደግሞ ወደ ነበረበት ይመልስልናል ማለት ነው። ኮንትሮል ዜድ የነበረውን ነገር ያጣታስ ሰራን ማጥፊያ ነው አንዱ ማለት። ሪዱ ደግሞ ሳስያጠፋ ነው ካለ ወደ ነበረበት እንዲመልስልን ነው ማለት ነው። ደምጣችና መሰግናለን።